666 የሚባለው ነገር በሙስሊሞች ዘንድ እንዴት ይታያል? ለምሳሌ በመጽሐፍ ቅዱስ ውስጥ አለ ይባላል ነው። እኛ ሙስሊሞች ዘንድ 666 መሆን 555 ምንም የተለየ ነገር የለው። 666 ቁጥር ነው እንጂ እምነት አይደለም። ዘንድሮ አንድ ሙስሊም ተማሪ የማትሪክ ውጤቱ ከአጠቃላይ ከ700 666 ቢያመጣ ከሆነ ነገር ጋር አገናኝተን ወደ ጣዖት አምልኮ የምንወስድበት ምንም ምክንያት የለም። 666 ውጤቱ ነው እንጂ ኢሉሚናቲዝም ስላልሆነ ማለት ነው። ሌሎች ይህን ቁጥር ለሚፈልጉት ዓላማ ይጠቀሙት፣ እኛ ሙስሊሞች ዘንድ ግን ቁጥር ከመሆን አይዘልም ነው። ምናልባት ለማለት የተፈለገው በዒሳ ስም ስለሚመጣው ስለ ሐሰተኛው ክርስቶስ ከሆነ እስልምና ያስተማረን ደጃል በሚለው መለያ ነው። ደጃልን እናውቀዋለን። ደጃል ማለት አሳሳች፣ ሐሰተኛ፣ ዋሾ ነው። በዒሳ ስም የሚመጣ አልመሲህ ያልሆነ ነገር ግን አይኑ የታበሰ አንድ አይኑ እውር የሆነ ሌላኛው ጨምጫማ በመሆን የሚታወቅ ነው። ይሄ ሰው ዓለም ከተፈጠረ ጀምሮ የእሱ አይነት ፊትና እሱ በሚመጣበት ዘመን ዓለም አይታ አታውቅም። እጅግ ከባድ ፈተና ነው። አላህ ከደጃል ፈተና ይጠብቀን። ፈተናው ከባድ ስለሆነም ሁሌም አምስት ወቅት ሰላት ስንሰግድ በመጨረሻው ረክዓ ተሸሁድ ላይ ቁጭ ባልንበት اللهم إني أعوذ بك من فتنة المحيا والممات ومن شر فتنة المسيح الدجال بمالت كسو فتنة ما الله اندي تبك أن لمن على بزي دجال النتو ناوك أولا كقطر غارا من مقنين يلن يمنو